በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያት ሥራ ምዕራፍ 17 በአንፎሎጵያና በአምጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኵራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። ሦስት ሰንበትም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይናገር ነበረ። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እሱ ክርስቶስ ነው ይል ነበረ። ከእነርሱም አንዳንዶቹ ተረተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችንም አመጡ። ሕዝብንም ሰብስበው ከተማውን አወቁ። ወደ ሕዝብም ያመጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንንና ከወንድሞቹ አንዳንዶችን ወደ ከተማዋ አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል፣ እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። ሕዝቡና የከተማውም አለቆች ይህንን ነገር በሰሙ ጊዜ ታወኩ፣ ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው። ወዲያውም ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኵራብ ገቡ። እነዚህም በተሰሎንቄ ከኖሩት ይልቅ በሰፊዎች ነበሩና ነገሩ እንደዚሁ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ። ስለዚህም ከእነርሱ ብዙ ከግሪኮችም የነበሩ ሴቶችና ወንዶች ጥቂት ያይደሉ አመኑ። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤርያ ደግሞ የእግዚአብሔርን ቃል እንደ ሰበከ ባወቁ ጊዜ ወደዚያው ደግሞ መጡና ሕዝቡን አወቁ። በዚያን ጊዜም ወንድሞቹ ወዲያው ጳውሎስን እስከ ባህር ድረስ ይሄድ ዘንድ ሰደዱት። ሲላስና ጢሞቴዎስም በዚያው ቀሩ። ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስ ትእዛዝ ተቀብለው ሄዱ። ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት። ስለዚህም በምኵራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸው ጋር ይነጋገር ነበረ። ከኤፍቂሮስ ወገንና ኢስጦኢኮችም ከተባሉት ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። ይዘውም ይህንን የምትናገረውን አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን? በጆሮአችን እንግዳ ነገር ታሰማናለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ ወደተባለው ስፍራ ወሰዱት። የአቴና ሰዎች ሁሉና በዚያ የኖሩ እንግዶች አዲስ ነገርን ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበርና። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚያጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ከእናንተ ከባለቅኔዎቹ አንዳንዶች ደግሞ
እኛ ደግሞ ዘመዶቹን እናብለው እንደተናገሩ በርሱ ሕያዋንና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይንም ብር ወይንም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯልና በዚያም ቀን ባዘጋጀው ሰዎች በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። የሙታንንም ትንሣኤ በሰሙ ጊዜ ኩሌቶቹ አፌዙበት። ኩሌቶቹም ግን ስለዚህ ነገር ሁለተኛ እንሰማለን አሉት። እንግዲህ ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብረው አመኑ። ከእነርሱም ደግሞ በአርዮስ ፋጎስ ያለው የፍርድ ቤት ፈራጅ ዲዮስናዮስ ደማሪስ የሚሏትም አንድ ሴት፣ ሌሎችም ከእነርሱ ጋር ነበሩ። ምዕራፍ 18 ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቄላ የሚሉትን አንድ አይሁዳዊ አገኘ። እሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ ከሮሜ ይመጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱም ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰራ። ስራቸው ድንኳን መስፋት ነበርና በየሰንበቱም ሁሉ በምኩራብ ይነጋገር ነበረ። አይሁድንና የግሪክንም ሰዎች ያስረዳ ነበረ። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበረ። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹህ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ ሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃ አረስኮፖስም ከቤተሰቦች ሁሉ ጋር በጌታ አመነ። በቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከስድስት ወር በቆሮንቶስ ተቀመጠ። ጋልዮስም በአካይን አገር ገዢ በነበረ ጊዜ አይሁድ በአንድ ልብ ሆነው ጳውሎስ ላይ ተነሱ። ወደ ፍርድም ወንበር አምጥተው ይህ ሕግን ተቃውሞ እግዚአብሔርን ያመልኩት ዘንድ ሰዎችን ያባብላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን፣ አይሁድ ሆይ አመፅ ወይንም ክፉ በደል በሆነ እንድታገሳችሁ በተገባኝ ስለ ቃልና ስለ ስሞች ስለ ሕጋችሁም የምትከራከሩ በሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ ሆን ዘንድ አልፈቅድምና አላቸው። ከፍርድ ወንበርም ፊት አስወጣቸው። የግሪክ ሰዎችም ሁሉ የምኩራብ አለቃ ሶስቴኒዮስን ይዘው በመንበሩ ፊት መቱት። በእነዚህም ነገሮች ጋልዮስ ግድ የለውም ነበረ። ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹንም ተሰናብቶ በምኩራብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንከረዎስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዚያ ተዋቸው። ራሱ ግን ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበረ። እነርሱም ብዙ ጊዜ እንዲቀመጥላቸው ስለምኑት ይሻላለም። ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ መለሳለሁ አላቸው። ከኤፌሶንም በምኩራብ ተነሳ። ወደ ቂሳሪያም በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ጥቂት ቀንም ቆይቶ ወጣ። ደቀ መዛሙርቱንም ሁሉ እያጸና በገላትያ አገርና በፍርግያ በተራ አለፈ።
በወገኑም የእስክንድርያ ሰው የሆነ ነገር አዋቂ ነበር አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ እሱም በመጻሕፍቱ ቀት የበረታ ነበር እርሱ የጌታ መንገድ የተማረ ነበር የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር እርሱም በመኩራብ ገልጦ ይናገር ጀመረ ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት እርሱም ወደ አኪያያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር ኢየሱስ እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና ምዕራፍ 19 አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ አንዳንድ ደቀ መዛሙርትንም አገኘ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው እነርሱም አልተቀበልንም መንፈስ ቅዱስም እንዳለስ እንኳን ሰማንም አሉት እንኪያስ በምን ተጠመቃችሁ አላቸው እነርሱም በዮሐንስ ጥምቀት አሉት ጳውሎስም ዮሐንስስ ከርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው በልሳኖችም ተናገሩ ትንቢትም ተናገሩ ሰዎችም ሁሉ 12 ያሉ ነበረ ወደ ምኩራቡም ገብቶ ስለ እግዚአብሔር መንግስት እየተናገረና ያስረዳቸው 3 ወር ያህል በግልጥ ይናገር ነበር አንዳንዶች ግን እልከኞቹ ነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከነርሱ ርቆ ደቀ መዛሙርትን ለየ ጢራኒዮስም በሚሉት በትምህርት ቤት እለት ይናገር ነበር በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ ሁለት ዓመት ያህል እንዲሆነ እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር ስለዚህም በአካሉ ጨርቅ ወይንም ልብስ ወደ ደዌዎች ይወስዱ ነበር ደዌያቸውም ይለቃቸው ነበር ክፎችም መናፍስትም ይመጡ ነበር አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላቸዋለን እያሉ ክፎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነው አስቄዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስንስ አውቀዋለሁ ጳውሎስንም አውቀዋለሁ እናንተስ እነማን ናችሁ አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው አሸነፋቸው ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ በኋላቸውም ላይ ፍርሃት ወደቀባቸው የጌታም የኢየሱስ ስም ተከበረ አምኖም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር ካስማተኞችም ብዙዎቹ መጻፋቸውን ሰብስቦ በሰው ሁሉ ፊት አቃጠሉት ዋጋውም ቢታሰብ 50 ሺህ ብር ሆኖ ተገኘ እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይዘን ይገባኛል ብሎ በመቆዴንያና በአካይና አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ ከሚያገለግሉትም ሁለቱን ጢሞቴዎስንና ኤሪስጦንን ወደ መቆዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ብር ሰሪ የሆነ ዲሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞቹ እጅግ ትርፍ ያገኝ ነበርና እነዚህም ይህንን የሚመስለውን ሥራ የሰሩትን ሰብስቦ እንዲህ አላቸው። ሰዎች ሆይ ትርፋችን በዚህ ሥራ እንደሆነ ታውቃላችሁ።
ይህ ጳውሎስ በእጅ የተሰሩት አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል። ስራችንም እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷም ደግሞ እንዳይሻር ያስፈራል። ይህንንም በሰሙ ጊዜ ቁጣ ሞላባቸው፣ የኤፌሶን አርጤምስም ታላቅ ናት እያሉም ጮሁ። ከተማውን በሙሉ ተደባለቀ። የመቄዶንያም ሰዎች የጳውሎስን ጓደኞች ጋዮስንና አርስቶክሮስን ከእነርሱ ጋር ነጥቀው በአንድ ልብ ሆነው ወደ ጨዋታ ስፍራ ሮጡ። ጳውሎስም ወደ ሕዝቡ ይገባ ዘንድ በፈቀደ ጊዜ ደቀ መዛሙርት ከለከሉት። ከእስያም አለቆች ወዳጆቹ የሆኑት አንዳንዶች ደግሞ ወደ እርሱ ልከው ወደ ጨዋታ ስፍራ ራሱን እንዳይሰጥ ለመኑት። ወዳና ወዲህ እያሉ ጮሁ ነበረ። በጉባኤው ድብልቅልቅ ሆኖ የሚበልጡት ስንኳ ስለምን እንደተሰበሰቡ አላወቁም ነበርና፣ አይሁድም ሲያቀርቡት እስክንድሪዎስን ከሕዝቡ መካከል ወደፊት ገፉት። እስክንድሪዎስም በእጁ ጠቅሶ በሕዝብ ፊት እንዲሟገትላቸው ወደደ። አይሁዳዊ ግን እንደሆነ ባወቁ ጊዜ ሁሉ በአንድ ድምፅ የኤፌሶን አርጤምስ ታላቅ ናት እያሉ ሁለት ሰዓት ያህል ጮሁ። የከተማይቱም ጸሐፊ ሕዝቡን ጸጥ አሰኝቶ እንዲህ አለ፣ የኤፌሶን ሰዎች ሆይ የኤፌሶን ከተማ ለታላቂቷ አርጤምስ ከሰማይም ለወረደው ጣዖትም የመቅደስ ጠባቂ መሆኗን የማያውቅ ሰው ማን ነው? ይህንንም የሚክደው ከሌለ ጸጥ እንድትሉና አንዳች በችኮላ እንዳታደርጉ ይገባል። የመቅደስን ዕቃ ያልሰረቁ አምላካችንንም ያልሰደቡ እነዚህን ሰዎች አምጥታችኋቸዋልና። ዲሜጥሮስና ከእርሱ ጋር ያሉት አንጥረኞች ግን በሰው ላይ ነገር እንዳላቸው የመግቢያ ቀንና አገረ ገዢዎች አሉ፣ እርስ በርሳቸውም ይሟገቱ። ስለሌላ ነገር እንደሆነ ግን አንዳች ብትፈልጉ በተደነገገው ጉባኤ ይፈታል፣ ዛሬ ስለተደረገው ሁከት ነው ሲሉ እንዳይከሱን ያስፈራልና። ስለዚህም ስብሰባ ምላሽ መስጠት አንችልም፣ ምክንያት የለምና። ይህንንም ብሎ ጉባኤውን ፈታው። ምዕራፍ 20 ሁከቱም ከቀረ በኋላ ጳውሎስ ደቀ መዛሙርቱን አስመጥቶ መከራቸው። ተሰናብቷቸውም ወደ መቄዶንያ ይሄድ ዘንድ ወጣ። ያንንም አገር እያለፈ በብዙ ቃል ከመከራቸው በኋላ ወደ ግሪክ አገር መጣ። በዚያም 3 ወር ተቀምጦ ወደ ሶርያ በመርከብ ሊሄድ ባሰበ ጊዜ አይሁድ ሴራ ስላደረጉ በመቄዶንያ አልፎ ይመለስ ዘንድ ቆረጠ። የሸኙትም የቤሪያው ሱሲጳሮስ፣ ከተሰሎንቄ ሰዎችም አርስጦኮስና ሲኮንዶስ፣ የደርቤኑም ጋዮስና ጢሞቴዎስ፣ የእስያ ሰዎችም ቲኪቆስ፣ ጢሮፊሞስም ነበሩ። እነዚህም ወደ ፊተኛው አልፈው በጢሮዋዳ ቆዩን። እኛ ግን ከቂጣ በዓል ቀን በኋላ ከፊልጵስዩስ በመርከብ ተነስተን በ5 ቀን ወደ ጢሮዋዳ ወደ እነርሱ ደረስንና በዚያም 7 ቀን ተቀመጥን። ከሳምንቱም በመጀመሪያው ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበረ። እስከ መንፈቀ ሌሊትም ነገሩን አስረዘመ። ተሰብስበንም በነበርንበት ሰገነት እጅግ መብራት ነበረ። አውጤቄስ የሚሉትም አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበረ። ጳውሎስም ነገርን ባስረዘመ ጊዜ እንቅልፍ ከብዶት ከ3ኛው ደርብ ወደ ታች ወደቀ፣ ሞቶም አነሱት። ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ነፍሱ አለችበትና አትንጫጩ አላቸው። ወጥቶም እንጀራ ቆርሶም በላ፣ ብዙ ጊዜም እስኪነጋ ድረስ ተነጋገረ። እንዲህም ሄደ፣ ብላቴናውም ደህና ሆኖ ወሰዱት፣ እጅግም ተጽናኑ።
እኛ ግን ጳውሎስን ከዚያ እንቀበለው ዘን ስላለን ወደ መርከብ ቀድመን ሄድንና ወደ አሶን ተነሳን በመሬት ይሄድ ዘንድ ስላሰበ እንደዚህ አዘው ነበርና በአሶንም ባገኘን ጊዜ ተቀበልነው ወደ ሚጥሊኒያ ወጣን በማግስቱም ከዚያ በባህር ተነስተን በኪዮፊት ለፊት ደረስን በነገውም ወደ ሳሞን ተሻገርን በትሮግሊዮም አድረን በማግስቱ ወደ ሚጥሊየን መጣን ጳውሎስም በእስያ እጅግ እንዳይቀመጥ ኤፌሶንን ይተው ዘንድ ቆርጦ ነበርና ቢቻለውም በዓለ ሃምሳን በኢየሩሳሌም ይውል ዘንድ ይቸኩል ነበርና ከሚጥሊኒያም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው ወደ እርሱም በመጡ ጊዜ እንዲያላቸው ወደ እስያ ከገባው ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ካይወድም ሴራ በደረሰኝ ፈተና ለጌታ የተገዛው ዘመኑ ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ ወደ እግዚአብሔር ዘንድ ንስሐንና ጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታቸው አወራላቸውና አስተምራቸዋለሁ እንጂ ከሚጠቅማችሁም ነገር አንዳችስ እንኳ አላስቀረውባችሁ አሁንም ነው እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ በዚያም የሚያገኘኝ ምን እንደሆነ አላውቅም ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማው ሁሉ ይመሰክርልኛል ነገር ግን ሮጫዬና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ አሁን እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን መሰክርላችኋለሁ የእግዚአብሔርን ምክር ሁሉ ነግራችኋለሁና ምንም አላስቀረውባችሁ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሹመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ ያሰባችሁ ትጉ አሁንም ለእግዚአብሔርና ያነጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጠዋችሁ ከማንም ብር ወይንም ወርቅ ወይንም ልብስ አልተመኘሁም እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ እንዲሁ እየደከማችሁ ደዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁ ነው እንዳለ የጌታኔ ኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየዋችሁ ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ ሁሉም እጅግ አለቀሱ ጳውሎስንም አንገቱን አቅፎ ይስሙት ነበረ ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘነ እስከ መርከቡም ድረስ ሸኙት።